በቅርቡ ኢትዮጵያ ውስጥ ታትሞ ለንባብ በበቃውና የአጼ ዮሐንስን ገድል ጨምሮ በኢትዮጵያ ንግስታት ታሪክ ዙሪያ የሚያጠነጥን አነጋጋሪ መጽሐፍ ላይ ያተኮረ ቅንብር ነው የምሽቱ ውይይት ትኩረት። ከመጽሐፉ ደራሲ መምህር ገብረ ኪዳን ደስታ ጋር ዘጋቢያችን ግርማይ ገብሩ ያደረገው ውይይት በቀዳሚነት ለጥቆም ከጸሐፊው ጋር የተካሄደውን ቃለ ምልልስ ተንተርሶ ከታዋቂ የታሪክ ምሁር ጋር የተደረገ ሌላ ቃለ ምልልስ በተከታታይ ይቀርባሉ። መምህር ገብረ ኪዳን ለመጀመሪያ ህል ይህ መጽሐፍ ለምንድን ነው የተጻፈው? ይህ መጽሐፍ የተጻፈበት ዋናው ምክንያት እስከ ዛሬ ድረስ የኢትዮጵያ ታሪክ እየተባለ ተጽፎ የምናገኘው ታሪክ በሙሉ በአንድ አቅጣጫ ለአንድ ውሱን ስርዓተ ማህበር የሚያገለግል የኢትዮጵያ ህዝቦች ታሪክ ነው ብዬ አላምን። ስለዚህ እስካሁን ድረስ ይህንን የተሳሳተና አንድ አቅጣጫ ይዞ ለዘመናት የቆየ አመለካከት ተቀብሎ ከማስተጋባት በስተቀር የተሳሳተውን ለማቃናት የሚተጋ ሰው እስካሁን ድረስ እኔ ስላላጋጠመኝ እኔ በበኩሌ የአቅሜን ያህል በተወሰነ መልኩ በአጼ ዮሐንስ ላይ የተነጣጠረውን የተሳሳተ አመለካከት አስቀምጨ ለትውልድ ለማስተላለፍ ስለፈለኩ ነው። በአሁኑ ዘመን ያሉት ጸሐፊያን ስላለፈው ታሪክ በተለይ ደግሞ ስላለፉት ነገስታት ገድል ሲጽፉ የተሳሳተ የብሔርተኝነት ወገናዊነት ያንጸባርቃሉ። መምህር ገብረ ኪዳን ከዚህ ስሜት ምን ያህል ነጻ ሆነው ይህንን መጽሐፍ እንደጻፉትና ይህንን መጽሐፍም ለመጻፍ ዋቢ የተጠቀሙባቸው መጽሐፍት እና ሌሎች መረጃዎች እስኪ ጥቀሱልኝ። እስካሁን ድረስ የተጻፉ ታሪኮች በአንድ አቅጣጫ ለተወሰነ አመለካከትና ህብረተሰብ የሚያግዝና የሚያጠናክር የሚያጎላ ታሪክ ነው ብያለሁ። ስለዚህ እነዚህ ሰዎች ስለ ራሳቸው ነው የጻፉት። እኔ ደግሞ ስለ ራሴ አካባቢ ስለማቀው ስለ ራሴ ወገኖች ስጽፍ ጠባብ አመለካከት ነው የሚሉ ከሆነ አሁንም እኛ በቀየስ ነው ብትቀጥል ነው የሚሻለው እያሉ ሊያግባቡኝ እየፈለጉ መሆናቸውን እማቀው። ስለዚህ የሚፈርደኝ ታሪክ ነው እንጂ ግለሰቦች በሜዳ የሚናገሩት አይደለም። የጻፍኩት ጽሑፍ የተለያዩ ታሪክ ጸሐፊዎች መሰረት አድርጌ አባቶችን፣ አያቶችን ለኔ ከትግራይ ህዝብ በላይ ምንጭ የሚሆነኝ የለም። የተጠቀሱ መጻሕፍት መጽሐፉ ላይ ማየት ይቻላል። ስጽፍ በእያንዳንዱ ገጽ ያለው አረፍተ ነገር መጽሐፍ አለው። ሰውም ከሆነ ሰው ጠቅሳለሁ እንጂ ዝም ብዬ ሾላ በድፍን የጻፍኩት አይደለም። አጼ ዮሐንስ ለአዲስቷ ኢትዮጵያ መሰረት መሆናቸው የሚጠቅሱ ሰዎች አሉ። በአሁኑ ሰዓት ኢትዮጵያ ውስጥ ተግባራዊ የሆነው ያልተማከለ ወይም ደግሞ ፌዴራላዊ ቅርጽ መንግስት ያኔ አጼ ዮሐንስ የጀመሩትና የቀየሱት ያስጠበቁትም ጭምር ነው ይላሉና ይህ አባባል ወይም ደግሞ ይህ መሰረተ ሐሳብ መጽሐፉ ላይ እንዴት ተጠቅሷል? አጼ ዮሐንስ ምኒልክ ንጉሠ ሸዋ፣ ተክለ ሃይማኖት ንጉሠ ጎጃም፣ ሌሎች ነገስታትም በተለያዩ አካባቢዎች ለመሾም ሐሳብ ነበራቸው ይሄ ካደረጉ በኋላ። ነገር ግን እነዚህ የሾሟቸው ሰዎች ከግብፅ፣ ከጣሊያን፣ ከደርቡሽ ጋር ተሻርከው አጼ ዮሐንስን እየወጉ ኢትዮጵያ እንድትበታተን አድርገዋል። ኤርትራ የሚባል አገር የተፈጠረው በጦርነት አይደለም፣ በደብዳቤ በጥሪ ነው። ይሄ ታሪክ ካልተቀበል የጋራ ታሪክ ሊኖረን አይችልም። እኛ ፈርተን እየተገደልን ታሪካችሁ ይሄ ነው ተቀበሉ ተብለን ይዘነው የቆየነው ነገር የኢትዮጵያ ሕዝቦች ታግለው ያንን አስከፊ የሆነውን አመለካከት ካስወገዱ በኋላ ይህንን
የጋራ ያልሆነውን ታሪክ ይዘን እንቀጥላለን ማለት ዘበት ነው። የጋራ አገር አለን፣ የጋራ ታሪክ ይኖረን። እኛ አንድ አገር፣ አንድ ህዝብ፣ አንድ ባንዲራ፣ አንድ ሃይማኖት ወዘተ የሚል አመለካከት የነበረው ስርዓተ ማህበር የገነባው ታሪክ ታሪካችን ነው ብለን አንቀበልም። ይህንን የሚቀበል ህብረተሰብ በኢትዮጵያ ውስጥ ይኖራል ብዬ አላምን። ሁሉም የኢትዮጵያ ብሔር ብሔረሰቦች አነሰም በዛም የየራሳቸው ታሪክ አላቸው። ሁሉም የሚያምኑበት የየራሳቸው ታሪክ ተሰብስቦ በሊቃውንት በምሁራን ተገምግሞ ተቀምሮ የኢትዮጵያ ታሪክ በሚል ካልተቀረጸ በስተቀር ከአስራ ሁለት ሰባ ፈረንጅ አቆጣጠር ጀምሮ ከይኩና አምላክ ጀምሮ እስከ ደርግ ውድቀት ያለው አመለካከት አንድ ነው። ስለዚህ ያ ስርዓት አሁንም በስልጣን ላይ የሌለ ቢሆንም የበላይነቱ አመለካከት አሁንም እንዳለ ነው። ይሄ መቀጠል የለበትም። ምን ማለቴ ነው? በአሁኑ ወቅት ይቅርና ኢትዮጵያ የአፍሪካ አንድነት ለመመስረት የምንጣጣርበት ዘመን ነው። የምንበታተንበት የምንኮራረፍበት አይደለም። ንጉሥ ምኒልክ ሸዋዊ አመለካከት እንጂ ኢትዮጵያዊ አመለካከት አልነበራቸው። የሸዋ ስርዓት ከስድስቴ ነጋሲ ጀምሮ ለመቶ አምሳ ዓመት ያህል ተነጥሎ የቆየ ክልል እንደመሆኑ መጠን ኢትዮጵያን እንደ ተወዳዳሪ አገር እንጂ ራሱን ኢትዮጵያ ውስጥ የሚከት አመለካከት አልነበረውም። በዚህ ምክንያት ንጉሥ ምኒልክ አጼ ዮሐንስን ከተለያዩ ጠላቶች ጋር ተሻርኮ በመጣል የሸዋን ልዕልና ለማስፈን ነበረ ሲታገል የነበረው። ከጣሊያን ጋር በአባ አማስያስና በኮንተ አንቶኒሊ በኩል አንኮበራ አካባቢ ልጥ ማረፊያ የሚባለው የስለላ ማዕከል ከፈተላቸው ለጣሊያኖች። ልጥ ማረፊያ ላይ የስለላ ማዕከል የተከፈተው ጣሊያን በአፍሪካ ቅኝ ግዛት እንድትይዝ ያስቻላት ነው። ምኒልክ ስለ ኤርትራ ብቻ ሳይሆን ሊቢያም ሶማሊያም በኢጣሊያ ቅኝ ግዛት እንዲወድቁ ምክንያት ነው ምኒልክ። ጣሊያኖች ራሳቸው ምኒልክ ልጥ ማረፊያ ስለሰጠን ትራቨርስ የሚለው ልጥ ማረፊያ ስለሰጠን እዚያ ሁነን የቅኝ ግዛትን ጥቅም ለማጥናትና ለማወቅ አስችሎና ነው የሚለው ትራቨርሲ። አጼ ዮሐንስ ሲሞቱ ምኒልክና ጣሊያን አጼ ዮሐንስ ብቻ ይወገዱልን እንጂ የእናንተን ፍቅር ዘላቂ መሆኑን ካወቅኩ ይቅርና እናንተ የጠየቃችሁኝ መሬት ሌላም መሬት ለመስጠት ዝግጁ ነኝ ነው ያለው። ምኒልክ ሰሜን ኢትዮጵያን እንደ ራሱ አገር አድርጎ አያየም። ጥያቄ ውስጥ መግባት የለበትም። ይሄ ግልጽ ነው። ተክለ ጻድቅ መኩሪያ መጽሐፉ ላይ የምታገኘውም አጼ ዮሐንስና ኢትዮጵያ አንድነት ምለው የአጼ ምኒልክ አመለካከት በሐረር፣ በአርሲ፣ በባሌ፣ በወላይታ፣ በለምለሙ አገር እንጂ ምድረ በዳ በሆነው በሰሐጢ፣ በዙላና በዶጋሊ እንደና አጼ ዮሐንስና እንደ አሉላ አልነበሩም ምድረ በዳውን የሚፈልጉት ይላል። ትግራይ ትግርኝ የሚባል አንድ ህዝብ ነው። በዚህ ዘመን ነው የተጀመረ አንድ ህዝብ ነው። ይሄ ህዝብ ወገቡ ላይ ካልተቆረጠ የሸዋ ልዕልና አይረጋገጥም። አንድርዜ ባርቲንስኪ የሚባሉ ታሪክ ጸሐፊዎችም የሚሉት የሸዋ ስርወ መንግስት ህላዌ በትግራይ ትግርኝ ውድቀትና ኪሳራ ላይ የተመሰረተ ነው ይላል። አጼ ዮሐንስ ጸረ እስልምና ሃይማኖት እንደነበሩ ይነገራል። መምህር ገብረ ኪዳን ደስታ ስለዚሁ የሚናገሩትን እንስማ። አጼ ዮሐንስ መጀመሪያ ጉንደት ላይ ኋላ ጉራ ላይ ግብፅን ሲመቱት፣ ግብፅ ወደ ኢትዮጵያ የመጣው ዋናው ነገር መታወቅ ያለበት የአባይን ወንዝ ለመቆጣጠር ነው። አጼ ዮሐንስ ይህንን ያውቃል። የግብፅ መንግስት አክራሪዎችን ወደ ወሎ ልኮ አጼ ዮሐንስ ቃፊር ነው፣ በአላህ አያምን።
اسلمنا حيمانتنا من قستنو سلازي سارة يوهانس من قساقس اللباتش بلو قساقس يانجزي راس آلي يولو قجناج بزينجزي ان الشك طولوها يمي بالو حيلوش عنداند شفنا ملكا كتيالاتشو قلة صوبوش عسام منو عز يوهانس ينيا من قست عيدل لقبس من قستنو مدقة في اللباتشو قبر من عز يوهانس اندات كفر بلو عوجو جهاد ما عوجو بيوهانس لا عز يوهانس يهنن بكات تالي قفت وتالفلو بكات تالي يهنن تتو وده شواني هدو ولو لا يعندان لتشقرال لن نانشقرون لمفتات بأورتودكس توهدو هايمانوت بهاكلم ليونتي فتارو سوست ملوكوت عند ملوكوت وزت يالو في تشقر يمي هدر نبرو انو سنم لمفتات استي تبابرا انت اني وده ديال هدنا انت بتكتلين ملو وده برو ميري حدو برو ميدا كهدو بوهالا بكريستيانو مكاكل يالو انشقر فتو وده راس آلي هدو راس آلي كو نغوسن هاي لالو از يوهانس يمسل حال كريستيان هون ملو مياطمقوت گلسبا دركو انيا ايتوبياويانن گبر لا ايتوبيا منگست اتكفلوم كتباله يولو گجونه مقتل اتچلم لا ايتوبيا منگست گبر يميكفل بايتوبياوينت يميامن نو مشوم ياللبتنا سلطانهن بتتهو بلو يطيقواچو راس علي سلطانيان كملك كريستيان هنية سلطانين يجبك ويشالين يالبلو بفك أداتشو ودو يا كريستيان نبات ماس يوهانس هونواتشو ميكايل تبلو راس آلي كريستيان سيونو لولو أكبابي ينبرو قلة سواج براس آليم براس آتشو نابيت سواجاتشو لاي چكر فتو راس آليم وغنو چاتشو نيزو بنزي سواج لاي ارم جامو ساداتشو ايكر بزين قزيه كولو نسوحان سواج التفناقلم التوقدم يميل شفنا ملكاكت يلين مكنياتو مندنو نو تياك أس يوهانس مكنيات عيدل مكنيات المواق اللب بزي ملكنو مقلسا ممر قبر خيدان دستا بيتصافوت متصاف لاي بركاتها ساووش كربوال متصافو ودى عمسمتو سلاسا سوست قيتسو چالوت لزاريو كممر قبر خيدان دستاقار يدركوت كالملس زيقا لابكا بتامنو ما مسقنوت نيام بتامنو ما مسقنو يتساسات كوكال لما تارم يزوغ جنن ዶክተር ሽመት ሲሻኝ በተደጋጋሚ በተለይ በኢትዮጵያ ታሪክ ነክ ጉዳዮች ላይ መላልሰን እናገኛታለን። በቅርቡ መምህር ገብረ ኪዳን በተባሉ ጸሐፊ በትግርኛ ቋንቋ ተጽፎ ለንባብ በበቃ ጸሐፍ ዙሪያ ነው ቃለ ምልልሳችን። ቀደም ሲል የሰሙትን ቃለ ምልልስ መሰረት ያደርጋል። በቃለ ምልልሱ መጀመሪያ ላይ መምህር ገብረ ኪዳን ከመያነሷቸው ስጋት ወይም ሐሳቦች ለነሳ እስካሁን የኢትዮጵያ ታሪክ እየተባለ የምናገኘው ታሪክ በሙሉ በአንድ አቅጣጫ ለአንድ ውስን ስርዓተ ማህበር የሚያገለግል የኢትዮጵያ ህዝብ ታሪክ ነው ብዬ የማላም ነው የተሳሳተ ነውና ይህንኑ ለማቃናት በሚል የጻፍኩት ነው ሲሉ ያስረዳሉ። ከዘጋቢያችን ለቀረበላቸው ጥያቄ ይሄ የተወሰነ ወገንን ጥቅም ለማስከበር ነው የሚለው አስተሳሰብ በጠቅላላው ምን ያህል መሰረት አለው? በእውነቱ መቼም ስልጣን ያላቸው መደቦች ወይም ስርዓቶች የራሳቸውን ስርዓት ደግነት ለማሳየት ጽናቱንም ለማመልከት ሲሉ የሚቀርበው ታሪክ በሙሉ እነሱን በሚያደንቅ ሁኔታ ቢጻፍላቸው ይወዳሉ። የኢትዮጵያም ታሪክ ከዚህ የተለየ ሊሆን አይችልም። ስለ ነገስታቱ በሚጻፍበት ጊዜ ነገስታቱን የሚያወድስ እንዲሁም ደግሞ የነገስታቱን ራዕይ የሚያስተጋባ ይሆናል። ይሄ ግን የኢትዮጵያ ታሪክ በነገስታቱ ዙሪያ ብቻ ባሉ ጸሐፊዎች የተወሰነ አይደለም። ኢትዮጵያን የሚያውቋት ኢትዮጵያ ደግሞ የራሷ የሆነ የጽሁፍ ታሪክ ያላት ሀገር ስለሆነች ከኢትዮጵያ ውጪ ያሉ ደራሲያንም እንዲሁም ደግሞ በመንግስት ቁጥጥር ስር ያልነበሩ ኢትዮጵያውያንም በየጊዜው ይህንን ታሪክ አቅርበውታልና የኢትዮጵያ ታሪክ አንድ ምንጭ ብቻ የመጣ ሳይሆን ከተለያዩ አቅጣጫዎች የተጻፈበትና ለማምሳከር የሚችል ነው። አንዳንድ ጊዜ ከዚህ በፊት የተጻፈው ሁሉ ፎርሽ ነው ስለዚህ እንደገና እጽፋለሁ በሚባልበት ጊዜ
እርግጥ ታሪክ በየጊዜው መመርመር አለበት፣ በየጊዜው ማስረጃዎቹም ቢሆን መረጋገጥ አለባቸው። ነገር ግን ያለፈውን በሙሉ ስላልጣመን ብቻ ጥለን የፈለግነውን እንጽፋለን በሚባልበት ጊዜ እንዲያውም ወደ ባሰ የፈለጉትን የሚጥም ነገር ብቻ እየመረጡ የማይጥመውን መረጃ እየጣሉ አሁን መምህሩ ሲገልጡ እንዳየሁት እሳቸው እስካሁን የተደረገው ሁሉ ስህተት ነው፣ ለኔ ያልጣመኝም፣ ስለዚህ ለኔ የሚሆን ታሪክ እሰራለሁ አይነት አቅጣጫ ነው። ይሄ በእውነቱ እጅግ በጣም ትልቅ ድፍረት ነው። ታሪክ ጸሐፊዎች ደግሞ እንዲህ ያለውን ድፍረት በጣም ይፈሩታል። ጥሩ ታሪክ ጸሐፊዎች ምንም ነገር እስከ መጨረሻው አውቃለሁ ብለው መገመት የለባቸውም። ሌሎች ጻፉት ሁሉ ስህተት ነው፣ ስለዚህ ታሪክን እንደገና እንጽፈዋለን በሚባልበት ጊዜ ታሪክ ለተወሰነ ዓላማ ብቻ ለተወሰነ አካባቢ ብቻ እንዲያገለግል የመምራት አደጋ አለ። እና ይህን ጸሐፊ ትንሽ ችግር ያየሁበት ይህንን ነው። ከዚህ በፊት ያለውን ሁሉ በሙሉ ይክዱና እሳቸው ካሁን በኋላ ለእኔ የሚመቸኝንና እኔ የማውቀውን እጽፋለሁ ይላሉ። እርግጥ ለእሳቸው ሊመች ይችላል፣ ያ ግን ታሪክ ነው ማለት አይደለም። ደግሞ እሳቸው መንደርደሪያቸው አንዲት ጎጥ አንዲት መንደር ስላደረጉ ትልቁን ነገር ለማየት ይከለልባቸዋል። ታሪክ ጸሐፊዎች ከላይ አንጃበው ትልቁን ነገር ለማየት ካልቻሉ በስተቀር በተወሰነ አካባቢ እይታቸውን ከወሰኑት ግንዛቤያቸውንም በዚያው ልክ ይወስንባቸዋል እና የመሳሳት ብዙ ሀቆችን የመሳት አደጋም ከዚህ ጋር ይከሰት ይችላል። ዶክተር ሹመት መምህር ገብረ ኪዳን መከራከሪያዎችን ያቀርባሉ። ታሪካችሁ ይሄ ነው ተብለን ተገደን የተቀበልነው ይሉታል። አንድ አገር፣ አንድ ህዝብ፣ አንድ ባንዲራ፣ አንድ ሃይማኖት የሚል አመለካከት የነበረው ስርዓተ ማህበር የገነባው ታሪክ ታሪካችን ነው ብለን አንቀበልም ሲሉም ጸሐፊው በቃለ ምልልሳቸው ጠንከር አድርገው አቋማቸውን ይገልጣሉ። ሁሉም የኢትዮጵያ ብሔረሰቦች የየራሳቸው ታሪክ አላቸው፣ የሁሉም ተጠንቶ ተመርምሮ መቀመጥ አለበት ሲሉ ደግሞ ሌላ ሀሳብ ያነሳሉ። እንዴት ያጣጥሙታል? እነዚህ ሁለቱም ደግሞ የኢትዮጵያን አንድነት ተግባር ላይ እናውላለን ብሎ የደከሙ ሰዎች ሁለቱን እንደ ተጻራሪ እምነቶች አድርገው አይመለከቷቸውም። በአንድ በኩል የአካባቢ እውነታ አለ፣ በሌላ በኩል ደግሞ ትልቁ ስዕልና ትልቁ እምነት አለ። እና የኢትዮጵያ አካባቢዎች መኖር ጋር መጋጨት የለበትም። ይሄ የማንኛውም አገር ታሪክ ነው። አንድ አገር ሆኖ በአንድ ጊዜ የወጣ የለም። ያ አንድ አገር ደግሞ እንዲሁ በሪፈረንደምና በፈቃድ የተሰራበትም ጊዜ የለም። የተሳካላቸውን አገሮች ታሪክ ነው እንግዲህ አሁንም አቀርበው። እያንዳንዱ አገር በዚህ ሂደት ላይ ሄዷል። የተለያዩ ጥቃቅን ኃይሎችን አንድ ላይ በማምጣት አንዳንድ ጊዜ በኃይልም አንዳንድ ጊዜ በግል ጥቅማቸው በማስተሳሰርም ወደ አንድ እይታ፣ ወደ አንድ አመለካከት፣ ወደ አንድ ባህል እየመራ የሄደ ነው። ከጊዜ ወደ ጊዜ ይሄ እየጎላ ይሄ እየተሳካ አገሮችም በህግም ይሁን በኢኮኖሚም ይሁን የተሻለ እየሆኑ የሄዱት እንደዚህ ነው እንጂ ሁሉም በየዋሻው እስከቀረ ድረስ፣ ሁሉም የየራሱ ሰንደቅ ዓላማ እስካለው ድረስ፣ ሁሉም የየራሱ ባህል እስካለው ድረስ፣ አትድረስብኝ ብሎ ዳሩን ይዞ እስከተቀመጠ ድረስ አገር የለም። ሌላ ጠንካራ የሆነ ከጎረቤት መጥቶ ሁሉንም አንድ ላይ ደምስሶ ይይዛል። እና የእያንዳንዱ አገር ሂደት ከትንሹ ወደ ትልቁ፣ ከተበታተነ ወደ ተሰባሰበ ኃይል የሄዱበት ነው። ኢትዮጵያም ቢሆን ይህንን ነው ያየ ነው። ቀደም ሲል በመካከለኛው ዘመን የነበሩ የኢትዮጵያ መሪዎች አሉ። ይህንን ራዕይ እውን ለማድረግ የተቻላቸውን ያህል አድርገዋል። በመሀል እንቅፋት ነበር። እንደ ዘመነ መሳፍንት አይነት በጣም ኃይለኛ የሆኑ የአካባቢ ጉልበተኛና የአካባቢ ገዢዎች የገነኑበት ዘመን ያ ፍጹም የሆነ የትርምስና የውድመት ዘመን ነው። ይህንን የታዘቡ ኃይሎች ናቸው እንግዲህ እንደ አጼ ቴዎድሮስ፣ እንደ አጼ ዮሐንስ፣ እንደ አጼ ምኒልክ ያሉ ወደዛ እንዳንሄድ፣ ወደ ተበላላንበት ዘመን እንዳንመለስ፣ ኢትዮጵያም ደግሞ ራሷን አጋልጣ ያኔ እየተስፋፋ ለመጣው ለአውሮፓ ጥቃት እንዳትጋለጥ ሲሉ የወሰዷቸው እርምጃዎች አሉ። የኃይል እርምጃዎች አሉ። ህዝቦቹን አንድ ለማድረግ ደንበር የማጥበቅ እርምጃዎች አሉ። ስለዚህ እነሱ በነበራቸው እውቀት ከዚያ በፊት የነበረውን ድክመት ለማስተካከልና ወደ ተሻለ ስኬት ለማምራት ያደረጉት ሂደት ነው ይሄ እና ያ አሁን ከኋላ እየተመለከትን ያንን እንደ ጥፋት፣ እንደ ጭቆና፣ እንደ አሉታዊ ክስተት ልናየው አይገባም። ማየት ያለብን ይህ ባይሆን ኖሮ የአብዛኛው ህዝቦች እጣ ፈንታ ምን ይሆን ነበር የሚለውን ነው። ዶክተር ሹመት በዚህ የነገስታቱን ታሪክ መለስ ብሎ በሚቃኘው በመምህር ገብረኪዳን መጽሐፍ የአጼ ዮሐንስ ታሪክ ነውና ዋናው ነጥብ
በአጼ ዮሐንስ ላይ የተነጣጠረ ይሉታል። ከዚህ ቀደም በኢትዮጵያ ታሪክ ለነገስታቱ ታሪክ ዙሪያ የተጻፉ መጽሐፍት መምህር ገብረ ኪዳን ሲተቹ አጼ ሚኒሊክ፣ አጼ ተክለ ሃይማኖት የተለያዩ ነገስታት ከግብጽ ከጣሊያን ከደርቡሽ ጋር ተሻርከው አጼ ዮሐንስን ይወጉ ኢትዮጵያ እንድትበታተን አድርገዋል ሲሉ ይከሳሉ ጸሐፊው። እንዲያውም የኤርትራ እንደ አገር መፈጠር በዚሁ ስሜት ተገፍቶ በጣሊያን ለቀረበ ግብዣ የተከሰተ ነው። ነገስታቱ በነበራቸው የስልጣን ሽኩቻ ይሄን ሁሉ ፈጽመዋል ይላሉ። አንዳንድ ከሚታወቁ ከዚህ ቀደምም በታሪክ ከተጻፉት በነገስታቱ መካከል ካሉ ሽኩቻዎችና የኃይል ፉክክሩ በስልጣን አሸናፊነት ለመውጣት ከሚደረጉ መሻረኮች ጋር ይሄ በመምህር ገብረ ኪዳን የተገለጸውን ሐሳብስ እንዴት ይመለከቱታል? አዎ እንግዲህ የመምህር ገብረ ኪዳን ትልቁ ችግራቸው ይመስለኛል እሳቸው የሚያንጸባርቁት በተወሰነች ክልል ብቻ ያዩዋትን ሀቅ ነው። ለምሳሌ አጼ ዮሐንስን ሌላው ከትግራይ ውጭ ያለው ህዝብ ይጠላቸዋል ወይም አነጣጥሮባቸዋል የሚለው መጀመሪያ በህዝብ ልጀምር፣ ከዛ በኋላ ሌሎቹ ኃይል ያላቸው ደግሞ እንዴት ይመለከቷቸው እንደነበረ ይሄድበታለሁ። አጼ ዮሐንስን የሚረግም ከትግራይ ውጭ ያለ ብዙ ህዝብ አላቅም። በየምድር ያለውን አውቃለሁ፣ በጎጃም ያለውን አውቃለሁ፣ በሸዋ ያለውን አውቃለሁ። በተወሰነ መንገድ በየቤተክርስቲያኑ በየምኑም እየሄድኩ በ19ኛው ክፍለ ዘመን የሆኑትን ነገሮች አነጋግራለሁ። የተጻፉትንም እናውቃቸዋለን ስለ አጼ ዮሐንስ። በዚህ ጉዳይ ላይ በተለይ በ19ኛው ክፍለ ዘመን የነበረውን የመሬት ስሪት ያንን በሚመለከት ከቤተ ክህነት ጋር የነበረውን የሪም ስርዓት በሚመለከት ብዙውን ጥርቅ ያለሁ እና አጼ ዮሐንስን በትልቅ ክብር ነው የሚያዩዋቸው። እንዲያውም ለምሳሌ ወደ ጎንደር ሄድክ እንደሆነ ከአጼ ቴዎድሮስ ይልቅ ከፍተኛ ቦታ የሚሰጣቸው አጼ ዮሐንስ ናቸው እና አጼ ዮሐንስ ከሌላ መጡ፣ ከኢትዮጵያ ንጉስነት ውጪ አጼ ዮሐንስን እንደ ክልል መሪ እንደ ክልል ንጉስ የሚያያቸው የለም። ይሄ በኋላ የመጣ ለተወሰኑ የፖለቲካ ግቦች ለማሳካት ሲባል የመጣ እይታ ሊሆን ይችላል እንጂ አጼ ዮሐንስ ለሃይማኖታቸው የተሰዉ የኢትዮጵያን ለማስጠበቅ ራሳቸውን አሳልፈው የሰጡ ናቸው በሚለው ላይ ሪሊን ከሌላ ጸሐፊዎች ከሌላ አከራካሪዎች ጋራ ያየሁበት ሁኔታ የለም። ንጉስ ናቸውና እርግጥ ይወረሩት አለ፣ የደበደቡት አለ፣ ያስበሉት ሀገር አለ፣ እሱም ያለቀሰበት ሁኔታ አለ። በሌላ በኩል ደግሞ ጉልት የተከሉለት ቤተክርስቲያን የሰሩለት ህዝብ አለ፣ እሳቸውን ሲመርቅና ሲያወድስ የሚኖር ህዝብ አለ። ስለዚህ እንደ ማንኛውም ንጉስ እጅግ በጣም የሚደነቁ እንደ ማንኛውም ንጉስ ደግሞ አጠፉን ተብለው የሚወቀሱ ንጉስ ናቸው እንጂ ከተወሰነ ክልል በመምጣታቸው የተወሰነ አስተያየት እሳቸው ላይ የለም። የነገስታቱን የሌሎቹን ንጉሶችና ባለስልጣኖች ሁኔታ ስለ አጼ ዮሐንስ የተመለከቱን እንደሆነ እርግጥ ንጉስ ምኒልክ የራሳቸውን ስልጣን ለማደላደል አጼ ዮሐንስን ለማዳከም የተቻላቸውን ሁሉ አድርገዋል። ንጉሰ ነገስትነቱ ለእኔ ይገባኛል ብለዋል። በኋላ የአጼ ዮሐንስ ኃይል ስለበረታ እርግጥ ለአጼ ዮሐንስ እጃቸውን ሰጥተዋል። እንዲያውም ደግሞ ወዳጅነታቸው የበለጠ እንዲጠና ሲሉ የአጼ ምኒልክን ሴት ልጅ የአጼ ዮሐንስ ወንድ ልጅ ራስ አርአያ እንዲያገባ አድርገው እንግዲህ ወዲያ አልጋው ከሁለታችን እጅ አይወጣም በሚል ልብ ለልብ የተገናኙበት ስርዓት ነው የፈጸሙ እና እኒህን ሰዎች እየተደባቡ እንደውስ በሳቸው የሚጠፋፉ ማድረግን ማየት የለብንም። ጠብም አላቸው፣ ህብረትም አላቸው። አንዳንድ ጊዜ አንዱ ከአንዱ ጎልቶ ለመታየት ሲል ከሌላ አገር ከውጭ ጋር የሚያደርጋቸው ግንኙነት አለ። አጼ ዮሐንስ ራሳቸው አጼ ዮሐንስ ከመባላቸው በፊት ጃጅ ካሳ ሆነው የናፒርን ጦር መቅደላ ድረስ ሰተት አድርገው የመሩ ናቸው ከአጼ ቴዎድሮስ ጋር ደረግ በነበረው ጦርነት። ያ እንግዲህ ራሳቸውን ኃይል ከሌሎቹ ተፎካካሪዎቻቸው ጋር ከፍ ለማድረግ ሲሉ የተጠቀሙበት ሁኔታ ነው። እኒህ ሰዎች ማወቅ ያለብን መላእክት አይደሉም። እኒህ ሰዎች ለስልጣን እጅግ በጣም ጉጉት ያላቸው፣ ያንን ስልጣናቸው ለማደላደል ረጅም መንገድ የሚሄዱ እና ብዙ ዘዴ የሚጠቀሙ ናቸው እና ደጃጅ ካሳ የኋላው አጼ ዮሐንስም ያደረጉት ይህን ነው። አጼ ምኒልክም እንዲሁ ከሌሎቹ የአውሮፓ ሀያላን ጋራ መሳሪያ አንድ ልባቸው ለማስገባት ሲሉ ያላቸውን የራሳቸውን ጉልበት ለማፈርተም ሲሉ ያደረጓቸው ግንኙነቶች እና ውሎች አሉ። ይሄ ለራስ ስልጣን ሲባል የሚደረግ ነው። የያዙት ቦታ ይህንን የማያደርጉ ቢሆን መጀመሪያም አይይዙትም ነበር። ስለዚህ እነዚህን ሰዎች እንደ መላእክትም መመልከት የለብንም እና አጼ ዮሐንስም ይሆን አጼ ምኒልክ የሰሩት ሪሊ ከሌሎች ያልሰሩትን አይደለም እና ይሄ ከዚያ ሳል ይሄ ይህንን አሳልፎ ሰጥቷል የሚል የለም።
አይደለም። ይሄ እይታ ከየት መጣ በሚባልበት ጊዜ በተለይ ምኒልክ ለጥማራፊያን ለፈረንጆች ማራፊያ አድርጎ ለኮሎኒያሊዝም መስፋፋት ሁሉ መንገድ የከፈተ ነው። ይሄ ነው የሚባለው። አጼ ምኒልክ ከማንኛውም ገዢ በፊት ቀደም ብለው ያንጀበበ ያለውን የአውሮፓ አደጋ ተረድተውታል። የመሳሪያን አስፈላጊነት የገንዘብን አስፈላጊነት ተገንዝበዋል። በዚህም ምክንያት ከአውሮፓውያኖቹ ጋራ የሚያደርጉት ግንኙነት የበለጠ ጠበቅ ያለ ነው። ግን የራሳቸውን ኢንትረስት እና የኢትዮጵያንና ይገዙት የነበረውን አካባቢ ለማስጠበቅ ሲሉ ነው። ይሄ ሁኔታ ግን ኤርትራንም ኦፍ ኮርስ አሳልፈው ሰጥቶ ሲባል እንሰማለን። ወደዚያ በኋላ ምናልባት እንሄድበት ይሆናል። ግን መጀመሪያ ይሄ ራሱ ሸዋ እንዲህ ያደረገ፣ ሸዋ ይህን ሰራ፣ ሸዋ ይህን አረገ የሚለው ምንጩ የቅርብ ጊዜ ነው። ጣሊያን ተሸንፋ ከወጣች በኋላ እንግሊዝ ኤርትራን 10 ዓመት ይዛ ከመግዛቷ በፊት ጣሊያን ተመልሼ እንደገና መያዝ አለብኝ፣ ኤርትራን እንደ ሞግዚት ማስተዳደር አለብኝ ስትል ከኢትዮጵያ ጋራ ሊኖራት የነበረውን ውህደት ለማሰናከል ሲሉ የጣሊያን መንግስት ያካሄደው በጣም ሰፊ ፕሮፓጋንዳ ነበረ። እናንተ ትግሬዎችና ሸዋዎች አንድ አይደላችሁም፣ ግንኙነታችሁ ሁሉ ጠብና የጦርነት ነው በሚል ከፍተኛ የሆነ ፖለቲካ ፕሮፓጋንዳ ተደርጓል። ያኔ ጣሊያን ወደ ኤርትራ ለመመለስ ስትል በ1940ዎቹ የረጨችው እጅግ በጣም ሰፊ ፕሮፓጋንዳ አለ። ስለ ምኒልክ፣ ስለ ሸዋ ክፋት በመረብ ባሻገር ባለውና ከመረብ ወዲህ ባለው አገር መካከል ምንም አይነት የታሪክ ሂደት እንዳልነበረ ብዙ ተጽፏል፣ ብዙ ተቀስቅሷል። በኋላ ጀብሃና ሻዕቢያ ደግሞ ይህንን አዳበሩት እና የአሁኖቹ እንግዲህ ከዚያች እየመዘዙ ነው በዚህ በሸዋ ላይ ያለው ከፍተኛ ቅስቀሳ የሚካሄደው። መጀመሪያ ኢትዮጵያ በሚባልበት ጊዜ በፊታቸው የሚመጣው ያኛው ያ ክፍል ነው። ስለዚህ ነገስታቱ ራሳቸው ግዛታቸውን ለማስፋት ሁልጊዜ ባላቸው ጉጉት፣ ሁለተኛ በነበረው የታሪክ መተሳሰር እና በባህሉ ምክንያት በእውነቱ ይሄ እኔ አካል አይደለም፣ ይሄ ግዴለም ይቅርብኝ፣ ወደዚህኛው ወደ ታች ወደ ደቡብ እገፋለሁ የሚለው በኋላ የመጣ በእነሱ አይምሮ ውስጥ ያልነበረ ወይም በእነሱ ስሌት ውስጥ ያልነበረ ሂደት ነው። አጼ ምኒልክ በኋላ የጣሊያንን ወደ ደጋው መውጣት የተቀበሉት ሁኔታው ሊመለስ ከሚችልበት ደረጃ ካለፈ በኋላ ነው። እርግጥ ሌላ ባህሪ ያለው ንጉስ ምናልባት እስከ መጨረሻው ሄጄ ታግዬ ቢሳካ ይሳካል፣ አለዚያ ሁሉም ነገር ይወድቃል የሚል ካልኩሌሽን ያለው ንጉስ ያን ሊያደርግ ይችል ነበረ። ለምሳሌ በነገስታቱ ባህሪ ስመለከት አጼ ቴዎድሮስና አጼ ዮሐንስ ያንን ያደርጉ ይሆናል ባላቸው የግል ባህሪ ምክንያት። አጼ ምኒልክ ግን ሪስክ ወሳጅ አይደሉም። ብዙ ነገሮችን አርቀው ያያሉ። ከተፈጠረ ሁኔታ ጋር ግብግብ ገጥመው ሁሉንም ነገር ወደሚል ጌም አይገቡም። እሳቸው በተቻለ መጠን ጊዜ መጠበቅ ያውቃሉ፣ ትልቅ ትዕግስት አላቸው እና የጣሊያንን ከምጽዋ አንስቶ ወደ ደጋ መምጣት የውጫሌ ውል በተፈራረሙበት ጊዜ ኦልሬዲ አውቀውታል እና እሳቸው ያደረጉት ሁሉንም ከማጣ ወይም ባልተወሰነ ደንበር ዝም ብዬ ተቀምጬ እንዲገፋ እድል ከመስጠት በተወሰነ ውል እንግታው እስከምንጠናከር ድረስ የሚል ነው። ማወቅ ያለብን የመረብ ምላሹን አገር ያስወሰዱት አጼ ምኒልክ ሳይሆን አጼ ዮሐንስ መተማ ላይ ሲሞቱ የተከታዮቻቸው ናቸው። በአንድ ላይ ራስ መንገሻን በመከተል ፈንታ ያለው ደጃዝማችና ፊታውራሪ በሙሉ እንዳለ ነቅሎ ወደ መንደሩ ገባ። እስበሱ መራኩትና እስበሱ መጨራረስ ጀመረ። እየዘለለ ወደ ጣሊያን ገባ። እጅግ በጣም አሉ ይባሉ የነበሩ ትልልቅ ኃይሎች እንደነ ደጃች ደበብ፣ እንደነ ደጃች ስብሐት ያሉት ሁሉ በሙሉ ሄደው ለጣሊያን አዳሪ ሆነዋል። አጼ ምኒልክ መተማ በሞቱ 2 ወር ባልሞላ ጊዜ። ስለዚህ ደጋው የኤርትራ ክፍል ኦልሬዲ ለጣሊያን በሚያድሩ ምስለኔዎች ነው ይመራ የነበር። ራስ አሉላና ራስ መንገሻ ብቻቸውን ነው የቀሩትና አጼ ምኒልክ ክታች አዲስ አበባ ሆነው ያንን አስወሰዱት የሚለው መሬት ላይ የነበረው ሀቅ ተለውጧል። ወዲያው አጼ ዮሐንስ መተማ ላይ እንደሞቱ በኋላ ጣሊያን አረካ ሲል፣ በዚያ ድንበር አልገታ ሲል ወደ አድዋ እንዴት እንደተዘጋጁ፣ ይሄ ብልሃታቸው እንዴት የቀረውን ኢትዮጵያ እንዳዳነ እናውቀዋለን። አትሊስት ታሪኩን የሚያውቁ ሰዎች ያውቁታል። ታሪክ ጸሐፊዎች የሚነጋገሩበት እና እይታቸውንም የበለጠ እያጠሩ የሚሄዱበት መሆን አለበት እና ፐርስፔክቲቭ ይለወጣል። ግን ያንን ስናይ ከላይ ሆነን ሰፊውን ለማየት መጀመር ይኖርብናል። ለምሳሌ አንዲት ጉንዳን ዝሆን አንዱ አካል ላይ ሆና
ሌላውን የዝሆን አካል ማየት ስለማትችል ለሷ እግሩ ላይ ከሆነ ያ ፍጥረት እግሩ ቅርጽ ብቻ ነው ሊታያት የሚችል ጆሮ ላይ ከሆነ ጆሮውን ብቻ ነው ዝሆን ብላ ልትጠራው የምትችለው። የታሪክ ጸሐፊ ሁሉንም አካላትና ሁሉንም አካባቢዎች ማየትና መቃኘት መቻል አለበት። ከተወሰነ የጠባብ እይታ ከተነሳን የመሳሳት እድሉ ሰፊ ነው የሚሆነውና እርግጥ ታሪክ አንዴ ተጽፎ የሚቆም ነገር አይደለም። በየጊዜው የሚሻሻል ብዙ መረጃዎች የሚጨመሩበት እይታችንም እየተለወጠ የሚሄድበት ነው። ያንንም እናደርገው ግን እውነተኛ ከሆነ ፍቅር ከታሪክ ፍቅር ከእውነት ፍቅር የተመነጨ እንደሆነ ነው። ሌላ ነገር በሆዳችን ይዘን በምንጽፍበት ጊዜ ታሪክ አይደለም የምንጽፍ። ዶክተር ሽመት ሲሻኝ በክርስቶፈር ኒውፖርት ዩኒቨርሲቲ የታሪክ ፕሮፌሰር፣ ለጊዜው በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ ጌታዬ።